ሰላም ሰላም ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በጣም አሪፍ ቆንጆ የሚጣፍጥ እና ከለርፉል የሆነ ፓስታ በአትክልትና ከሶስ ጋር በስጎ የተሰራ ነው። እንደምትወድ ተስፋ አደርጋለሁ። ይሄን መሰለ ይዤላችሁ ቀርቤያለሁ ማለት ነው። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወሉ ምልክት ተጭናችሁ ለወደፊቱ የምለቃቸውን ቪዲዮዎች አያመልጧችሁም ማለት ነው። ለነባሮቹም ሼር ለምታደርጉ እየመጣችሁ ቪዲዮዎችን ለምታዩ እና ላይክ ለምታደርጉ ለምታበረታቱ በሙሉ እጅግ አድርጌ በጣም አመሰግናለሁ። ከሚያስፈልጉን ነገር እንግዲህ ያዘጋጇቸው አትክልቶቹ ብራኮሊ አለኝ እዚህ ጋር። ከዛ ቀጥሎ ደግሞ ቀይ ሽንኩርት፣ ሌላ ደግሞ ፓርስሊ፣ ይሄኛው ደግሞ ፐርፕል ካቤጅ ይባላል። እንግዲህ ይሄንን ካላገኛችሁ ኖርማሉን ጥቁር ጎመን መጠቀም ትችላላችሁ ማለት ነው። የምትፈልጉትን ቬጂቴብል መጠቀም ትችላላችሁ። ሌላው ደግሞ ፓስታ ነው። ፓስታው ሆል ግሬን ፓስታ ነው። በጣም ቀጫጭኑ ፓስታ ነው። በጣም ቆንጆ ነው ይህ ፓስታ። እንዲሁም አያያዝምና በጣም አሪፍ ነው፣ እወደዋለሁ። ይሄንን ነው የምንጠቀመው። እንግዲህ ሌሎችን ደግሞ ስንሰራ አዘጋጃቸዋለሁ ማለት ነው። እንግዲህ ቀጥዬ የማደርገው ውሃ ሞቅ ብሎልኛል። ጥጃለሁ መጥበሻዬን። ብራኮሊያችንን እንደዚህ ቆረጥ አድርገን እንደዚህ ቆረጥ አድርገን ስቲም ማድረግ ትችላላችሁ። እኔ ግን ለ5 ደቂቃ ያህል አፈለዋለሁ። ብራኮሊ በነገራችን ላይ ከ5 ደቂቃ በላይ መፍላት የለበትም። አረንጓዴውም መጥፋት የለበትም፣ አለበለዚያ ውስጡ ያለውን ሚኒራል ነገር ይዞብን ይሄዳል ማለት ነው። ትንሽ ፈላ ሲል የተወሰነ ትንሽዬ ጨው ጨምርበትና አንጠፈጥፈዋለሁ ማለት ነው። ከዛ ቀጥዬ ደግሞ ውሃ ለፓስታው ጥጄ ነበር፣ ወይ አንፈልታል ማለት ነው። ፓስታው እንደምታዩት በጣም ቀጫጭን ነው እና በጣም የወደድኩት ፓስታ ነው። እሱን ደግሞ እንቀቅላለን። ፓስታ ላይ ዘይት መጨመር ትችላላችሁ፣ ግን ይሄ እንደነገርኳችሁ በጣም የምወደው ፓስታ ነው፣ አያያዝም። ስለዚህ እኔ ዘይት አልጨምርኩበትም ማለት ነው። እንግዲህ ፓስታው በስሏል ማለት ነው። እንደዚህ አድርገን ማየት ቼክ ማድረግ እንችላለን ማለት ነው። ያገላበጥን ፓስታው ከጨመራችሁ በኋላ አንድ ያማስላችሁ ስትታውት እንትን አይል ማለት ነው። አያያዝም እና አይጠባበቅም ማለት ነው። እንግዲህ እንደዚህ ሆኖ እንትን ብለዋል። ውሃውን እናጠፈጥፈዋለን ማለት ነው ከዚህ በኋላ። ከዛ መጥበሻ ጠጃለሁ ማለት ነው። መጥበሻዬ ላይ ዘይት ጨምራለሁ። እኔ ጨመርኩት የወይራ ዘይት ነው፣ የምግብ ዘይት። ከዛ ትንሽ ጋል ሲልልን ሽንኩርቱን ከተፈዋለሁ። እንደዚህ በጣም አላደቀኩትም። ማድቀቅ የለብንም ማለት ነው። አትክልት ላይ ሲሆን ችግር የለውም። ወጥ ለብቻ ነው እንጂ እንዳይታይ የማንፈልገው ማለት ነው። መታየት የለበትም ወጥ ላይ፣ ግን እዚህ ጋር ግን ችግር የለውም አትክልት ጋር። ከዛ ጂንጀር ኤንድ ጋርሊክ ፔስት ነው የምጨምረው። ያዘጋጅቼ ያስቀመጥኩት ነበረ የዝንጅብልና ነጭ ሽንኩርት። ከዛ ደግሞ ኦሬል ክሬሽ ፔፐር ወይም የተከካው ይሸጣል፣ እሱን የጨመርኩት። ከዛ ቀጥዬ ደግሞ ፐፐሪካ ነው የጨመርኩት፣ ወይም ፐፐሪካ ወይም የኛው ሀገር በርበሬ በትንሹ መጨመር ትችላላችሁ ማለት ነው፣ መልኩን እንዲያሳምርልን። ከዛ ደግሞ እርድ ነው የጨመርኩት። በጣም ነው ከለሩን የሚያሳምረው ማለት ነው። እና የጣሙን ነገር ደግሞ ልነግራችሁ አልችልም፣ በጣም ነው የሚጣፍጠው።
ከዛ ደግሞ ከተፍ አድርጌዋለሁ ያረኩትን የፐርፕል ካቤጅ ጨምረን እናማስለዋለን እና የፐርፕል ካቤጁ ትንሽ ጠንካራ ስለሚል ትንሽ ለቀቅ እንዲያደርግ ጥርሳችንን እንዳይዝ ትንሽ እንጠብሰዋለን ማለት ነው። ጥብስ እናደርገዋለን። ውሃ እንዳያችሁት የለውም የፈላ ውሃ ትንሽ ጠብ እያረኩኝ አማስለዋለሁ። ከዛ መጨመረው ሌመን ሲዝኒንግ ነው። የሎሚ ፍቅፋቄ ደረቁ የትም ያሸጣል። ከዛ ደግሞ እንትን ነው ምንድነው ኦርጋኒዮ ሊቭስን የጨመርኩት። ከዛ ቀጥዬ ደግሞ ቁንዶ በርበሬ ነው፣ ብላክ ፔፐር ነው የጨመርኩት እና እንዴት እንደምጣፈጡ ያው ስፓይስነቱን ይጨምራልናል። ብላክ ፔፐር ወይ ቁንዶ በርበሬ ግን ስንመገብ ከሁሉም ምግብ ጋር ብትጨምሩ የሚል እንትን አለ ጉግል ሰርች ላይ እና ለጤና በጣም አሪፍ ነው እና ለዛም ነው የጨመርኩት እንጂ አለመጨመር ትችላላችሁ ማለት ነው። እንደምታዩት የደረቀ ሴት ትንሽ ውሃ እየጨመርኩኝ እንደዛ አድርጌዋለሁ፣ ጥብስ አድርጌዋለሁ። ከዛ ጨው ነው የምጨምረው። የምትፈልጉትን መጠን ጨው ትጨምራላችሁ። ከዛ እንግዲህ አሁን ፓስታውን ለጨምረው ስለሆነ ፓስታውን እንዳያደርቅብኝ ትንሽ ውሃ ስለሚያስፈልገው እንደዚህ ውሃ ጨምርበትና ሲልልን ደግሞ ሌላውን ነገር አሳያችኋለሁ። ከዛ አሁን ፓስታውን እጨምራለሁ ማለት ነው። ጨምረን በደንብ እናገላብጠዋለን። አያችሁ ቀለሙ ፐርፕል ካቤጅ መልክ አለው፣ የራሱ የሆነ ከለር አለው። በዛ ላይ ደግሞ የጨመርነው ፔፐሪካ ወይም ትንሽ ቺሊ ፓውደር መጨመር ትችላላችሁ እና ያው ስሙ ስለሚለያየ ነው እንጂ ስፓይስነታቸው አንድ ነው እና ከለሩን እንዴት እንዳሳመረው አያችሁ። ሁሉም ሲደባለቅ እዚህ ጋር በጣም ማለት ነው ቆንጆ የሆነ ያው በደንብ እናገናኘዋለን። ከዛ ብራኬሪውን አንጠጥቼው ነበር እንግዲህ ተንጠጥቷል እንዳያችሁት። ከዛ እሱን ነው የምጨምረው ማለት ነው። በቃ እናማስለዋለን። ካሁን ብራኬሪውን ከላይ ያደረኩት እንዳይፈርስብን ስለፈለኩኝ ነው እንጂ ፓስታውን ከመጨመራችሁ በፊት መጨመር ትችላላችሁ። ግን እሱ ስታማስሉት ፓስታ ውስጥ ከሚገናኝ ሊፈራርስባችሁ ይችላል ማለት ነው። ለውበት እንደዚህ ማድረግ ትችላላችሁ። ከዛ ቀጥዬ የማደርገው ፓርስሊ እንድቅቅ አድርጌ ከትፍ ያለው ማለት ነው። እሱን ከላይ ዝም ብለን እናደርጋለን። በነገራችን ላይ ጋዙን አጥፍቼዋለሁ፣ ጠፍቷል። ያው እንትኑ ፓርስሊው እንዳያበስልብኝ ስለፈለኩ ነው። ከዛ ወደ ፕሌታችን እናደርግና የፈለግነውን ነገር ወደ ምግባችን ወይም ወደ ቡፌያችን መጨማመር እንችላለን ማለት ነው እና በጣም ነው ቆንጆ ነው። እንደምታዩት በጣም ያምራል። እንግዲህ እንደምትወዱ ተስፋ አደርጋለሁ ማለት ነው ተመልካቾቼ። ይሄን ፓስታ የሰራሁት ከጾም በፊት ነው እና ከዚህ በኋላ መጨመር የምትፈልጉት ነገር ካለ መጨመር ትችላላችሁ። ለምሳሌ
ፓርማዛን ቺዝ መጨመር ትችላላችሁ ከላይ ማለት ነው። መጀመሪያ ግን ይሄንን ስጎ ወይም ሶስ ማለት ነው ሰርቻለሁ። የሰራሁትን ቪዲዮ ለቀቂያለሁ ማለት ነው። እሱን ማየት ትችላላችሁ። ለፓስታም ለፒዛም ላዛኛም ይሆናል ብያለሁ እና በጣም አሪፍ ሶስ ነው የሰራሁት ማለት ነው። ያንን ቪዲዮ እዩ። ከዛ ቀጥዬ ደግሞ እንዳሳያችሁ ይሄን ፓርማዛን ቺዝ ጨምሬበት ነበረ። በጣም ቆንጆ ነው። ለከለርም ለጣሙም ፓርማዛን በጣም አሪፍ ነው። ይሄን ይመስላል ተመልካቾቼ። እንደወደዳችሁት ተስፋ አደርጋለሁ። በጣም እጅግ አድርጌ አመሰግናለሁ። ቪዲዮዎችን እስከመጨረሻው ለምታዩልኝ ላያችሁልኝ በሙሉ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ላይክ አትርሱ። ኮሜንት አድርጎ ላይክ የማያረግ ሰው ስለሚኖር አትርሱ እና ሼር ማድረጋችሁን አትርሱ። አመሰግናለሁ።